سلام يكانا زينا كمشانو يالت وانا وانا زيناوش يا إثيوبيا سواي مبتوش كوميشن بولكيت إكتما تكم تولت كان ولت شاسرس دستام تمرت بتكسة توكت يا أرد سويت شوية مالفون نابيانس عندما توصل أرد سويت لايك بادناك الله لا يكال جودات مدرسون جلسة كوميشنو يتكسة ونكتنا يا درسون جودات بما تارت هت ياكينة مرة جاتنا لا تجوجو شاس فلاجيون كاسال مستاتن دمي جبا تنانت باو تومجلج أساسوال إسمكوا بمجلج أو بما كلا إثيوبيا كلل بجوراجيزوننا بك أبينا ليورا دامك هكل بنبرع መግባባት ከጥቅምት ሁለት ጀምሮ የተከሰተውን የጸጥታ መደፍረስና ያስከተለውን ጉዳት መመርመሩን ገልጿል። በሁለቱ ማህበረሰብ መካከል ከዚህ በፊትም የተለያየ መጠን ያለው ግጭት እንደነበር ያስታወሰው ኮሚሽኑ በተለይ ከቀበና ልዩ ወረዳነት ምስረታ ጋር በተያያዘና የልዩ ወረዳው መቀመጫን በተመለከተ በሁለቱ ማህበረሰብ አስተዳደሮች መካከል አለመግባባቱ እየተካረረና የግጭት አደጋው እየጨመረ እንደመጣ ገልጿል። ኮሚሽኑ በመርመራው ተጎጂዎችንና ምስክሮችን ከጉራጌ ዞን ከወልቂጤ ከተማ ማስተዳደርنا ከቀበና ልዩ ወረዳ የሥራ ኃላፊዎች እንዲሁም በአካባቢው የሚገኝ የኮማንድ ፖስት ኃላፊዎችን ማነጋገሩን ተቆማል። በአዲስ ሲያሜው ማከላ ኢትዮጵያ በሚባለው ክልል አደረጃጀት መሰረት የጉራጌ ዞን በ10 ወረዳዎችና 5 ከተማ አስተዳደሮች የተዋቀረ ሲሆን በሌላ በኩል ቀበና 23 ቀበሌዎችን ይዞ በልዩ ወረዳ ደረጃ እንዲቋቋም ተወሰነዋል። የቀበና ልዩ ወረዳ እንዲቋቋም ለአዲሱ ክልል ምክር ቤት በቀረበ የውሳኔ ሐሳብና የምክር ቤቱ ውሳኔ ላይ የወልቂጤ ከተማ በሚመለከት የጉራጌ ዞን መቀመጫ እንደሆነና የቀበና ልዩ ወረዳ መቀመጫን በሚመለከት ለወረዳው ነዋሪዎች አማካይ በሆነ ቦታ ላይ እንደሚመሰረት ሰፍሯል። ሆኖም ግን የልዩ ወረዳው የመስረታ ቦታና መቀመጫ የት ይሆናል ለሚለው ጥያቄ አልመግባባት መፍጠር እንደጀመረ የኮሚሽኑ ሪፖርት ያስረዳል። የቀበና ልዩ ወረዳ አስተዳደር ኃላፊዎች ልዩ ወረዳው ወልቂጤን ማዕከል አድርጎ እንዲመሰረት እንደሚሹ ሲያሳውቁ፣ በአንጻሩ የጉራጌ ዞንና የወልቂጤ ከተማ አስተዳደር ኃላፊዎች ይህ ህጋዊነት ለውን በማለት ተቃውሞውታል። ከዚህ በኋላ መስከረም 16 ቀን 2016 ዓመተ ምህረት የቀበና ልዩ ወረዳ ኮሙኒኬሽን ጽፈት ቤት የልዩ ወረዳነት የምስረታ በዓል ከሳምንት በኋላ በወልቂጤ ከተማ እንደሚካሄድ ሲያሳውቅ፣ ከአምስት ቀናት በኋላ ደግሞ የወልቂጤ ከተማ አስተዳደር የልዩ ወረዳው ምስረታ የጉራጌ ልዩ ዞን መቀመጫ ወልቂጤ ከተማ ላይ ሊካሄድ እንደማይገባ ገልጿል። አክሎም ጉዳዩን ከከተማ መስተዳደር እውቅና ውጭ ጥሪ መሆኑንና በከተማው ግጭት የሚጋብዝ ስለሆነ አስፈላጊውን የህግ ማስከበር ተግባር እንደሚያከናውን አስጠነቀቀ። ይህን ተከትሎ በጉራጌና በቀበና ማህበረሰቦች መካከል አለመግባባትና የወልቂጤ ከተማ የይገባኛል ጥያቄን በማባባስ የፖለቲካ ውጥረቱን እየጨመረው መጣ። የክልሉ መስተዳደር ውጥረቱን ለማብረድ የልዩ ወረዳው ምስረታ በወልቂጤ ከተማ እንዲከናወን፣ ነገር ግን በአሉ የአደባባይ በዓል ከመሆን ይልቅ በቀበና የባህል ማዕከል አዳራሽ እንዲከበር ውሳኔ አስተላለፈ። ሆኖም የቀበና ልዩ ወረዳ ኃላፊዎች የጉራጌ ዞን ኃላፊዎች የምስረታ በዓሉን ለማደናቀፍ አቀፍ ሞክረዋል። የቀበና ባህላዊ ልብስ የለበሱ ሰዎችን ማንገላታትና የባህል ልብሳቸውን አስወልቆ በእሳት እስከማቃጠልና የባህሉ ታዳሚ የነበሩ ሰዎችን መደብደብ ጭምር ተፈጽሞብናል በማለት ቅሬታቸውን ገልጸዋል። በአንጻሩ የጉራጌና የወልቂጤ ከተማ አስተዳደር ኃላፊዎች የልዩ ወረዳው የምስረታ በዓል በሰላም እንዲከናወን ድጋፍ መስጠቱን፣ ሆኖም የቀበና ልዩ ወረዳ ኃላፊዎች በተቃራኒ ወልቂጤ ከተማ የኛ ናት፣ ከተሳካልን በሰላም ካልሆነ ግን በደም የኛ እናደርጋታለን የሚል ግጭት ቀስቃሽ ንግግር ሲያደርጉ ነበር በማለት ቅሬታቸውን ይገልጻሉ። በዚህ ውጥረት ውስጥ ቀምት ሁለት ቀን ሁለት የጉራጌ ብሔረሰብ ተወላጆች ወልቂጤ ከተማ በወጣቶች ጥቃት ከደረሰባቸው በኋላ ወሬው መሰማቱን ተከትሎ በዚያው ቀን በከተማዋ የቀበና ብሔረሰብ ተወላጆች በተወሰኑ ወጣቶች ድብደባ እንደደረሰባቸውና በዚህም መጠነ ሰፊ የሆነ ግጭት መነሳቱን ኮሚሽኑ ገልጿል። ኮሚሽኑ ያነጋገራቸው የአይን ምስክሮች በሁለቱም የአስተዳደር መዋቅር የሚገኙ የጸጥታ አካላት በግጭቱ ላይ ተሳትፎ ስለነበራቸው አካባቢው ውጊያ ከሄደበት ስፍራ ይመስል ነበር በማለት የግጭቱን ከፍተኛነት መጠን አስረድተዋል። በሁከትና ረብሻው አንድ የፌደራል ፖሊስ አባልን ጨምሮ አራት ሰዎች ህይወታቸው ማለፉንና ቢያንስ 114 ሰዎች ከባድና ቀላል ያካል ጉዳት እንደደረሰባቸው ኮሚሽኑ ገልጿል። በተጨማሪም የመንግስት ቢሮዎች፣ የግለሰቦች መኖሪያና ንግድ ቤቶች መውደምና መዘረፋቸውን እንዲሁም ሰዎች ከመኖሪያቸው መፈናቀላቸውን ጠቁሟል። ኮሚሽኑ ምርመራውን ባከናወነበት ወቅት በሁከቱ ተሳታፊ ከነበሩ ከሁለቱ ወገኖች ግጭቱን በማን
በማነሳሳትና በድርጊቱም ተሳትፎ የሚጠረጠሩ ሰዎች ላይ የተጀመረ ምርመራና የተወሰደ እርምጃ እንዳልነበር ተቆሟል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በክልሉም ሆነ በሌሎች አካባቢዎች አሁንም ዘላቂ መፍትሄ ያልተሰጣቸው የመዋቅርና አስተዳደር ጥያቄዎች ለሰላም እጦትና ለሰብአዊ መብቶች ጥሰት ምክንያት ሆነው መቀጠላቸው እጅግ አሳሳቢ መሆኑን ተቆሟል። በዚህም የፌደራልና የክልል መንግስታት ኃላፊዎች ቅሬታና ጥያቄ የቀረበባቸውን አካባቢዎች ሁሉ ታማኒ በሆነና ተቀባይነት ባለው ሂደት በማሳተፍ ዘላቂ መፍትሄ ሊያመቻቹ እንደሚገባ አሳስበዋል። የቻድ አዲሱ ህገ መንግስት ከሳምንት በፊት በተካሄደ ህዝበ ውሳኔ በ86% መራጮች ዘንድ ይሁንታ እንዳገኘ የሀገሩ ምርጫ ኮሚሽን አስታወቀ። አሁን ስልጣኑን የያዘው የሀገሪቱ ወታደራዊ አገዛዝ አዲሱን ህገ መንግስት ወደ ህዝባዊ መንግስት አገዛዝ ለመመለስ ቁልፍ እርምጃ አድርጎ ያቀረበ ቢሆንም ባለፈው እሁድ የተካሄደው ምርጫ በተቃዋሚ ፖለቲከኞች ተቃውሞ አጋጥሞታል። ወታደራዊ አገዛዙ ቻድን ለ33 አመታት ያስተዳደሩት ኢድሪስ ዴቢን ህልፈት ተከትሎ እንደ አውሮፓውያን አቆጣጠር በ2001 ወደ ስልጣን ሲመጣ የቀድሞ መሪ ልጅ ጀነራል መሐመድ ኢድሪስ ዴቢ ኢቲኖን ግዚያዊ አስተዳዳሪ አድርጎ የመረጠ ሲሆን ሀገሪቱን እንደ አውሮፓውያን አቆጣጠር በ2024 መጨረሻ ወደ ሲቪል አገዛዝ ለመመለስ ቃልም ገብቶ ነበር። ህዝበ ውሳኔውንም ይህን ለማሳካት እንደ ቁልፍ እርምጃ ወስዶ የነበረ ቢሆንም ግን ብዙ ተቃዋሚ ፓርቲ መሪዎች እርምጃውን ቀስ በቀስ ወታደራዊውን መሪ ለመጨረሻ ምርጫ ለማመቻቸት የተካሄደ ትርኢት ብቻ ነው ይላሉ። የምርጫ ኮሚሽኑ የመራጮች ብዛት 63.75% የነበረ መሆኑን ቢያሳውቅም የአንድ ተቃዋሚ ቡድን መሪ የሆኑት ማክስ ኬሙኮዬ የተሳታፊዎች ቁጥር ኃላፊዎቹ ካሳወቁት በጣም ያነሰ ነበር ብለዋል። በድምጽ መስጫ ቀን ተቃውሞ እንደነበር ሁሉም ሰው አይቷል ሲሉም አክለዋል። አዲሱን ህገ መንግስት ተቃውሞ ድምጻቸውን ሲያሰሙ ከነበሩት መካከል ከሆነው የፌደራል ብሎክ ቡድን መሪ የሆኑት ዩያና ባንያራ ውጤቱን አስከዛሬ አሳድረው ለህዝብ ይፋ ሲያደርጉት ቁጥሮቹን አዛብተዋል ብለው ወቀሳ ያቀረቡ ሲሆን ይህ ለሀገሪቱ ነውር ነው ብለዋል። የምርጫ ባለስልጣናቱ በበኩላቸው ከአንዳንድ ጥቃቅን ጉድለቶች በስተቀር ህዝበ ውሳኔው ያለ ችግር ተካሂዷል ያሉ ሲሆን ውጤቱ ታህሳስ 18 ቀን በጠቅላይ ፍርድ ቤት ቁርጥ ውሳኔ እስከሚያገኝ ድረስ ጊዜያዊ ይሆናል ብለዋል። ኢትዮጵያ በ3 አመታት ውስጥ የዓለም ንግድ ድርጅት አባል ለመሆን እየሰራች መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን እንደ አውሮፓውያን አቆጣጠር ከ2003 ዓመተ ምህረት ጀምሮ ጥረት ስታደርግ የቆየች ሲሆን በኮቪድ-19 ወረርሽኝና በሌሎች ምክንያቶች ባለፉት 3 አመታት ድርድሩ ተቋርጦ እንደነበር የሚታወስ ነው። የንግድና ቀጠናዊ ትስስር ሚኒስቴር ዛሬ ኢትዮጵያ ድርጅቱን ለመቀላቀል የምታደርገውን ድርድርና የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነትን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። ሚኒስትሩ የአራት ዙር ድርድሮች ከ164 የድርጅቱ አባል ሀገራት ለቀረቡ 900 ጥያቄዎች ምላሽ መስጠቷን ገልጸዋል። ሀገራቱ በእቃዎችና የአገልግሎት ንግድ፣ የገቢ ንግድ ፍቃድ አሰራር መረጃዎች፣ የመንግስትና የንግድ ድርጅቶች መረጃና ሌሎች ጥያቄዎች ማቅረባቸውን ሚኒስትሩ ጠቅሰዋል። በአምስተኛው ዙር ድርድር ለቀረቡ ጥያቄዎች ምላሽ ለመስጠት የሚያስችል ጥናት መጠናቀቁንና ለዚህም ተልዕኮ የተቋቋመው ብሔራዊ ኮሚቴ የጥናት ሰነዱን እየገመገመ መሆኑን ተናግረዋል። ኢትዮጵያ ለውጭ ባለሀብቶች የተለያዩ ኢኮኖሚያዊ መስኮችን ክፍት ለማድረግ የሚያስችል የፖሊሲ ማሻሻያ ማድረጓን፣ ድርድሩ እንዲቀላጠፍ እድል መፍጠሩን በመግለጫቸው መጠቆማቸውን ኢዜአ ዘግቧል።